ነዋዬ ወይ እንኳን ደህና መጣህ። ከኩኩ ጋር ጨዋታ ፕሮግራም ላይ ጥሬን አክብረህልኝ ስለመጣህ እንዴት ደስ እንዳለኝ ልነግርህ አልችልም። በዚህ ላይ ለብዙ ዓመታት አብረን ዘፍነን ለዚህ ዘመን በቅተን እንደገና ደግሞ ለጨዋታ ከዘፈንም ደግሞ አልፎ እንደገና ደግሞ ልንጨዋት ያለፈውን እና ያሆኑን ስለዚህ እጅግ በጣም ደስ ብሎኛል ነው። አየህ እንኳን ደህና መጣህ። እኔም በጣም ደስ ብሎኛል። ስቱዲዮ ራሱ በእውነት ኪነ ጥበብ የጥበብ ሰውን በእውነት የሚያስከብር ስቱዲዮ ነው። አባይ ስቱዲዮን መምረጥሽ ደግሞ በጣም ደስ አለኝ። የምወደው ቻናል ነው፣ በጣም እወደዋለሁ። ቴንክ ዩ። እስቲ ምን ልትይኝ እንዳሰብሽ ህዝቡ ቢወቅ። እኔማ ምን ልል መሰል ያሰብኩት ሳይ ግርም እያለኝ ነው። እንዲህ ምንም ብዙ መቼም በእድሜያችን ትንሽ መለወጥ አለ፣ ግን በጣም በጥሩ ሁኔታና በጣም በሚያምር ሁኔታ ነው ያለሁና እንደው ምንድን ነው እንዲህ እንዲያሳመረ ምን ይሆን ሚስጥሩ ብዬ ልጠይቅ ነው። እንዴ ጥሩ ሆንክ። እንዲህ መቼም የሰው መስተዋቱ ሰው ነው። አንቺ እኔን ታያለሽ፣ እኔ አንቺን አያለሁ። የብዙ ሰው ጥያቄ ነው። እኔ ደግሞ በጣም የሚገርመኝ ያንቺ ልዕልና ያንቺ ተፈጥሮ ነው። እግዚአብሔር ምን አይነት እንደው ይሄ የጂን ነገር ነው ያላለም? ከዘር ከቤተሰብ የሚመጣ ነው ወይስ ሰዎች ራሳቸውን ጠብቀው ሁልጊዜ እንደ ልጅነታቸው መቆየት ይችላሉ ወይ ብዬ በአንቺ እገረማለሁ። ግን አንቺ እንደምትይኝ ብዙ ወዳጆቼ ብዙ አድናቂዎቼ በእውነት ብዙ ለውጥ የለም፣ ጥሩ ነው ያለኸው። እርጅና ሽበት የእግዚአብሔር ሹመት ቢሆንም ያንን ከእግዚአብሔር አንጣላም፣ ተመስገን እንላለን። ትልቁ ነገር የእኛ መልስ መሆን ያለበት ተመስገን ነው። እግዚአብሔር ይመስገን። ሰው የበላውን በልቼ ሰው የጠጣውን ጠጥቼ በተለይ ወገኔ የምለው ህዝቤ ከዛ ውጪ እኔ እንደው እስቲ ራሴን ልጠብቅ ራሴን እድሜ ልጨምር ልቆይ ብዬ እንደው አንድ ሰከንድ አስቤ አላውቅም። ይገርማል። እኔም እንዳንተው ነው። አይገርምህም? ያንተ ደግሞ ግን ይሄ ብቻ መሰለህ እንዴ? አሁን ውበትም ስል እኔ እናት ቁመናና መልክም ብቻና ሳይሆን ጤንነትን መጠበቅም አንድ ሌላ ነገር ነው። ከዚህም በላይ ደግሞ እስከ ዛሬ ድረስ ከትውልድ ትውልድ የሚተላለፉ ብዙ ጥሩ ስራዎች ሰርተሃል ነው። በጣም ድንቅ የሆኑ ዘፈኖች በጣም በሚያስገርም ሁኔታ እስከ ዛሬም ትውልድ ድረስ የምትወደድ እና ያንን ስትሰራስ እስከዚህ ትውልድ ጋር ምን ይሰማሃል? በዚህ ጊዜ ሳብረ ስትዘፍን ካለፈው ጋር ምን ልዩነቱ እንዴት እንደሆነ እስቲ ንገረኝ። እጅግ ጥሩ ጥያቄ ነው የምትጠይቂ። እኔ አልተማርኩም፣ እግዚአብሔር ነው ያስተማረኝ። እሱ ይበልጣል። የእግዚአብሔር ስጦታ ስላደለኝ ነው እንጂ ኢቭን የተወለድኩበት ቦታ እንኳን አካባቢው ቋንቋን ልክ እንደሆነ እድለኞች ናቸው እላለሁ። እኔ አሁን ጓደኞቼ በሙሉ ሰሜንኛ ወይም በአማራው ምድር ላይ ተወልደው የአማርኛን ቋንቋ የቤተ ክህነትን ቃና ከዜማ ጀምረው ይዘው ያደጉ ልጆች ናቸው። የእኔ በጣም ይገርማል። ሐመር ማለት በጣም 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 ሀገራችን አባቴ በነገራችን ላይ የመጀመሪያው የሞርስ ወይም የሬዲዮ ኮሚኒኬሽን መገናኛ ትምህርት ተማሪ ነው። ሐመር ነው ያደግከው? እስከ ስንት ዓመት? እሱ በ47 ዓመተ ምህረት እዛ የሄደበት ምክንያት ዋናው መሰረቱ ነው። አየህ መታየት ፈልገው እዛ የሄደበት ምክንያት የመጀመሪያው የመገናኛ የወታደር የፖሊስ ሬዲዮ መገናኛ ትልልቆቹ እንደ ጀነራል ጽጌ ዲቡ በሚያዙበት ፖሊስ ሰራዊትን በሚያዙበት ጊዜ
የመገናኛ ችግር ያለባቸው ቦታዎች ነበር የሚመደቡት። ፖሊስ ጣቢያ ሲመሰረት ምክንያት አለው። አንደኛ በኗሪው ታቦት ተክሎ ዘር ቋጥሮ የተሰደደው ህዝብ በሚኖርበት አካባቢ ላይ በሰፈረበት አካባቢ ላይ ከአገሬው የሀገር ባለቤት ጋራ በከብት በተለያየ መንገድ ጠቦች ምኖች ስለሚኖሩ ያንን ለማስከበር የፖሊስ ኃይል ሲቋቋም አባቴ የመጀመሪያው ሞርስ ተማሪ ነው። ያን ጊዜ ጀርመኖች ነበሩ የሚያሰለጥኑት። ለእኛ በወሬ የምሰማውን አባቴ የሚነግረኝን ሀመር ተመደበ። ሀመር እንግዲህ በሚኖርበት ጊዜ ሆቴል የለም፣ ምግብ ሰርተው የሚበሉት ራሳቸው ናቸው። ዱቄት ከዘላኑ ላይ ገዝተው ያንን ዱቄት በውሃ አድርገው ጋግረው ነው የሚበሉት። ሁለት ወንድማማቾች ናቸው፣ ተምትሜ ገብረየስ እና ደበበ ገብረየስ ይባላሉ። ከዚህ ከሞላ ላይ ከመሀል ሜዳ ተወልደው ያደጉ ልጆች ናቸው እና ታሪኩን ልዘርዝረው ያልኩ እንደሆነ አይ ነው። ሀመር ለቀቅ ያለ ቦታ ስለሆነ አንተም ራስህ አፈጣጠር እኮ በጣም ዘና ያልክና ፈታ ያልክ ልጅ ነው። አየና ያ የልጅነት አስተዳደግ ሁሉ ጊዜ ከመሰረት አንድ ነገር አለው አብሮ የሚያድግ እና እሱ ይሆን ምናልባት ከሀመር ህዝብ እኔ የምለየው ሀመር በሙሉ ወንዶቹ እግዚአብሔር ምስክር ነው፣ ይህን እናገራለሁ በኮንፊደንስ አይስቁም። ኧረ እባክህ ለምን? እኔ አላውቅም። ጀንትል ናቸው። አፋቸው ላይ መፋቂያ፣ ሴቱም ወንዱም መፋቂያ አይጠፋም። ያመር በተፈጥሮ ወንዳ ወንዶችና አላለም የተባዕትን ካራክተር እኔ አላውቅም። እንግዲህ በሴቶቹ ላይ ያላቸውን የበላይነት ለማሳየትም ጀግንነታቸውን ለመመስከር የሚሆን ያመር ህዝብ ከእነሱ የምለየው እኔ በጣም ተጫዋች፣ በጣም ቀልደኛ፣ ከልጅነቴ ከትምህርት ቤት ጀምሮ ቲያትርና ሙዚቃ መወድ አለም የቲያትር ሙያን አስተማሪዎቼ በህይወት ካሉ እንደው ይመሰክራሉ። እነ ይትባረክ ካሳ የሚባሉ አሁን ትምህርት ሚኒስቴር ውስጥ ነው ያለ፣ እነ ፈጠነ ጀገን የሚባሉ በእውነት ከመሀል ሀገር ነው እዛ ተመርጠው የሚሄዱት። ይገርማቸው ነበር የእኔ ልጅነት ተፈጥሮ እና ሀመር እንዴት ተወለድክ እዛ ሄደ መወለድ ሁሉ ለእኔ ታምር ነው ብለሽ ልትይ ትችያለሽ። በጣም ሁለት ወንድማማቾች ሆነው ሀመር ሲመደቡ ሁለቱ ሁልጊዜ ይጣላሉ ቤት ውስጥ። ከጎረቤት ያሉት በማዕረግ በለጥ የሚሉ በረሄ ወልደ ገብርኤል የሚባሉ አምሳ አለቃ ይሁን አስር አለቃ ያን ጊዜ አላውቅም። እና እኛ አባት ሲሰሙና ይመጡና ምን ሆናችሁ ነው ደበበ የምትጣሉት? ሁልጊዜ ትጨቃጨቁ። አይ ይህን ዱቄት ገዝተን የምንጋግረውን ቂጣ አንተ ጋግር ነው የሚለኝ ሁልጊዜ። እሱ አይጋግርም ወይ ብሎ ትንሹ ተምትሜ፣ ደበበ ደግሞ አንተ ጋግር ታናሽን። በዚህ ነው ጠባቸው። ታዲያ ለዚህ መልሱ ሚስት ማግባት ነዋ፣ ሚስት አግቡ። በዚህ እሺ ይባባሉና ይሄዳሉ። ሌላ ቀንም እንዲሁ ሲጨቃጨቁ ሰውየው ይመጣሉ። ዛሬው ጠባችሁ ደግሞ ምንድን ነው ብለው ስጠይቋቸው አንተ አግባ አንተ አግባ ነው ጠው። ትንሹም እኔ አገሬ ሂጅ አገሬ ልጅ መንዜ ነው አግባው። ያኛው ደግሞ ሚስት ውስጥ ተፈልጎ መገኘቱ ራሱ ቀላል ነገር አይደለም። መጨረሻ ላይ አስታራቂ የሆኑና ደበበ አንተ አግባ እሱ ታናሽ ነው ታላቅ እያለ ታናሽ አገባም ብለው እራሳቸው ሽማግሌ ሆነው እናታችን ያን ጊዜ 16 17 ዓመቷ ነው። በልጅነታቸው ነው እናቴን ዘውዲቱ ወርቁ ትባላለች። ያው የእሷ ቤተሰቦች ደግሞ ኬንያ ድረስ የተሰደዱ ናቸው። የእንግሊዝ መንግስት ጣሊያንን በሚያስወጣ ጊዜ ከኢትዮጵያ ስደተኛውን በሙሉ ይዞ በየጫካ የተሰደደ ሁሉ ስደተኛ ለሀገሩ ብሎ ተረጋጉ፣ ሀገር ድንበር ከዚህ የኛ ነው ኢትዮጵያ ነው ብሎ መንግስት ሲያረጋጋ እንግዲህ እዛ ታቦት ይዘው የሄዱትን ታቦት ተክለው በታቦቱ ዙሪያ ዘር ቋጥረው የሄዱትን ዘር እየዘሩ ያጨዱ የሚኖሩ ሰዎች ናቸው። እናቴም እዛ ነው ያደገችው። በእውነት ለመናገር እና በ16 ዓመቷ ከእናቴ ጋር ተጋቡ። እኔ ተወለድኩ። የውለታ ምላሽ እንዲሆን ለበሬ ወልደ ገብርኤል ክርስትና ሰጧቸው እና ከዛ በኋላ ሀመር በቃ የኔ የትውልድ ቦታ፣ የእድገት ቦታ፣
يمجمريا هاهو في دل مقتريا بوتا هونج مالت مسك أسران دامن تدرس زالبر كذا والي اللو تاريك دمو ليلان سلزي سن دمو تامل سنبالي لا تياكي شوي بتان أطر اللارغو بيينو تنشين دول هزبو أي ترو ترو قلت كو دمهم يسفل قال ممكن يا تومي هي مسألة تسلونا كذا بوهلا جنا وده وده زي مايا وده زفان نتو سندي ثنين متى هو راس تياتر نيجا مركو نايا ويس كذا بفيت بام تمرت بيتنا ويس سندي ثنين راس تياتر بوهلا أباتي كل لاقل قلوت جيزيون منون شرسو وده دقاو فلقنواي كذا بوهلا وده جمع ماجي يا مجانا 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 أسكروا مالتنا آتي أنجزينا سيأسكروا سمين أني غنزبين ستونينا إن أنت يتمهدو للجاتشو سلو ستلو متاتشو تطايقو نيالاتشو بلو أني ناسكروا سيأسكروا نواعي غنزبين نواعي كبكرمي كبلو نواعي كبكرمي نواعي بكرمي أستن غنزبين درو ما نبرس متالا كذا فيت كذا فيت عباتي أو تالين ማንደፍሮ ብሎ ነው ማንደፍሮ ማንደፍሮ ደበበ ወዲ ስሞች አባታቸውን ዝንዳ ያጋባሉና አያቴ አይ ማንደፍሮ አሁን ሰው ማንደፍሮ ብሎ ቢጠራ አትከክል ስም አይደለም ነው አይ ነው አይ ነው ስም ብሎ ነው አይ ከበቅድሜ ከብለው ስም አውጥቶ አስቀሩኝ ግሩም ስም አውጡ ለምክንያትም ነበራቸው እንደ ማለት አዎ ጥሩ ሆነ ነው እንግዲህ ከዛ በኋላ አሁን እናቴም ተፋታ ብዙ ከቆየች በኋላ አባቴ ሌላ ሀገር ወደ ፈለገነዋይ የሚባል ሀገር ቡልኪ ኤላ ሳውላ ነው የሚባለው አሁን ወደዛ ተቀይሮ ሄደ አሁን እናታችን ከዛ ሀገር እህቴን ፈልጋለሁ ብላ ወጣች ስትወጣ እኔ ቁጭ ብዬ እናቴ የት ሀገር ነው ያለችው አባቴ የት ሀገር ነው ያለው ይያል በእውነት ነው የምላችሁ የምውልበት ግቢ ሁሉ ፖሊስ ጣቢያ ነበር እና ፖሊሶችን ጠይቃለሁ አባቴ ያለው አሁን አዲስ አበባ ተቀይሮ ሄዷል ከዚያ ሀገር እዚያ ሀገር ሄዷል ይሉኛል እዚያ ሀገር መጨረሻ ላይ ጉለሌ መምሪያ እዚህ መጣ ከጉለሌ አዲስ አበባ መምሪያ በኋላ እናት ወላጅ እናቱ ፍለጋ ወይዘሮ ሙላቱ አስነጊዮርጊስ ገብረየስ ቤዛ እነሱ ፍለጋ ወደ አርሲ ሄደ አሰላ መሆኑን አክስለ ነበረ በቀጥታ ከአቴ ጋር ጠፍቼ ጅንካ ምብ ከሐመድ ወደ ጅንካ ከጅንካ ደሞ ሀብቴ ብሩ ይባላሉ ፓርላማው ላይ ወዳደሩ የነበሩ አጎት ናቸው የናት አጎት ናቸው እሳቸው ጋር ከእሳቸው ጋር ደሞ ጠፍቼ በፖሊስ ሬሽን መኪና ላይ ወጥቼ እናቴን ፍለጋ የት ደረስኩ ወላይታ ሰውዶ እናቴ አቶ ሙልጌታ ተክለ ማርያም የሚባሉ ዋዶር ሻልማ ድርጅቱስ የሚሰሩ ከመድኃኔዓለም ትምህርት ቤት ይሄዱ ናቸው እሳቸው ናግብታ ልጆች ወላት ነው ነበር እናቴ ጋር ደረስኩ ከእናቴ ጋር ደሞ እንደገና አባቴን ፍለጋ አርሲ ገባ ማለት ነው አሰላ ስገባ አሁን የኔ ድምጽ ከልጅነቴም ዘፍናለሁ የወላጆች ቀን አቺም የሚቀድመኝ ሰው የለም እና በመዝሙር ፒሪድ እጅግ በጣም ልሳኔ ሁሉ ለየት ይል ነበር ከልጅነት ታቀው ነበር ማለት ነው እንግዲህ ዘፋኝ ልትሆን እንደምትችል አዎ ይሰማል ቤትማ ዘባ ቅራሪውና እንትኑ ጉዝጓዙ ካልተነሳ አልወጣም አያቴም ስለሚወዱኝ ብዙ ግድ የላቸውም ነጋዴ ናቸው እና ከዛ በኋላ በቃ ያው አሰላ ከመጣሁ በኋላ ሃይ ስኩል አሰላ ሁለተኛ ደረጃ ትምህርት ቤት ሰባተኛ ክፍል ተማሪ ሆኜ አንድ ጓደኛችን ካሳንጨሞ የሚባል ልጅ አለ በህይወታው ያርሲ ማህበር አቋቁመን አብረን ተሰብስበን እንተያየቃለን ፋንታውን አንተ አለኝ የሚባል አለቃ አለ እጅግ በጣም ልብሱን ይማረው
እጅግ በጣም በቃ ጎበዝ ነው ያንተን ድምጽ ቢሰማ ነው የሙዚቃ ማህበሩ አባል ያደርጋል ከገባ ክለብ ክበብ ይባላል በየትኛው ቤት ሙዚቃ ክበብ ግባ ብሎ ሙዚቃ ክበብ አስገባኝ የመጀመሪያዋን የጥቅምት አበባ አመተለዋል ዘፈን እኔ ስደርሰው የጥቅምት አበባ ነሻሉ አውድ ሾ አካለም በሙሉ ነው የሚለው አዎ ያኔ ደግሞ ለየት ይላል የጥቅምት አበባን ዘፈኘ እንደገና ለውጥ ስለነበረ ደግሞ ዘፈኑን ለውጥኩት ቆየት ብላችሁ ይሄን ፕሮግራም ለከፈታችሁ ይሄ ፕሮግራም ባባይ ቲቪ ቻናል ላይ ብቻ ሳይሆን በኩኩ ዩቲዩብ ቻናልም ላይ ያገኙታል የጥቅምት አበባ የሚለው የወዛደር ፓርቲ ብዬ ዘፈኛለሁ የወዛደር ኧረ እባክህ እስቲ በለው የወዛደር ፓርቲ የወዛደር ፓርቲ በትግሌ ለዲሞክራሲና ለድሬ የመደብ ጠላቴ ላጠፋ ማርክሳዊነት ላስፋፋ ብዬ ዘፍኛለሁ በዛ በትግሉና ሞቅ ባለው የአብዮት ዘመን 66 67 68 ስለዚህ ከጊዜ ጋር ለመራመድ ይሄን ያህል እንግዲህ ዘፋኝ መሆኔ እንዴት ቆንጆ አርጋ ቀየረሃዋል ታዲያ አይገርምም እንዴ አሁን ይሄ የምትስለው ዘፈን አይመስልም እኮ እሱን ጎበስ ያው ወደ የጥቅምት አበባ አልከው ከዛ የጥቅምት አበባ የጥቅምት አበባ ዘፈኖቼን ደግሞ ሰዎች በጣም የታሪክ አላቸው እንዴት እስቲ እንደው አንዳንዴም ሳቅያል እንደተበርሰው ትክክል ነው ዘና ብለን እናውራው የጥቅምት አበባን ስዘፍን ሞቅ ባለ የሮሃ ባል በጣም የታወቀበት ጊዜ ነው አዘፋፈኔ መቼም ከልብ ነው የሆነ ሰውዬ ጥብሎ ያዳምጠኛል በአጋጣሚ ደግሞ ያን ጊዜ ሼክ አላሙዲ ምናምን አንተ ነዋይ ይህን የጥቅምት አበባ የጥቅም አባባ የምትለው ነው የሚመስለው ይሄ ነገር ብሎ ይጠየቀኝ ሰው ገዳን ነው ለውጠውታል እንግዲህ ሁሉም ናቸው የሚወደው አዎ በጣም ሁሉም ናቸው የሚወደው ከፍቅር ነው አንተ አሁን አድናቂዎችን እንደዚህ የሚወዱህን አድናቂዎች ሁሉ አሁን በምን አይነት መልኩ ነው የነሱ ስጦታ ላንተ ምን መስሎ ይታያል የፍቅራቸውን እንዴት ነው አንተ ስምትመልሰው አድናቂዎችን እንዴት ናቸው ያለፉትም የድሮም ዛሬም ያሉት ከእድሜ ከጊዜ ጋር ነገሮችን አቀናጅተን ስናየው በእውነት ለመናገር አሁን የሚሰሙን እኮ የሚያደንቁ ልጆች እኛ 76 77 ዘፈን በዘፈንበት ጊዜ ብዙዎቹ ያልተወለዱ ልክ ነህ እውነት ነው ግማሹ ባለስልጣን ሆኗል ግማሹ ከፍተኛ ዶክተር ሆኗል እኔ ሐኪም ቤት ሄጄ ነዋይ ብሎ ታሪክ ነው የሚጀምረው በነገራችን ላይ መጠቃቱን አትይ ፈቅረሽ አራበው ስትል ጆንን ያብረህ አንቺን ይላል ተይልቴ ቅረቢ አይኖቼን ያቸው ረቀሽ ከጥላቻ ከረጋራ ነው ስሚ አይደል ለኔ ብቻ አይ ነው አይ በዛን ጊዜ ታውቃለህ እኔ ከማስታውሰው ጊዮን ሆቴል አብረን ስለነበርን ይሄን በምዘፍንበት ጊዜ ጠቅላላ የኢትዮጵያ ህዝብ አዲስ አበባ በተለይ እንግዲህ ስለ አዲስ አበባ ላውራ ያንን ነበርንና አዲስ አበባ በሙሉ ሁሉ ሰው የሚዘፍነው ዘፈን ልክ እንደው እንደ እንተም ነው በርሚ ዘፈነው ልክ ሁሉ ሰው እንደሚያቀው በቃ ጠቅላላ አሁን ህዝቡ ያቀው ነበር ያን ዘፈንና በጣም ፈረታብኝ ማቀው የማቀው የሚያቃቸው ዘፈን ከድሮ እስቲ ላላ ዝታችሁስ ፍቅር በረታብኝ ነው ወዴ አያያ አረበስ የጻየ ምን ያዝ ያስተበካርጊ ይረሱናቸው እንዴ አዎ እነ ነው ሁሉም ይፍሬም አዎ ሐመልማል ነጽዬ ጠቅላላውን በዛን ዘመን የነበረው ሁሉ በጣም ልት ዘመን የሚሻገርና በህዝብ ውስጥ የሚቀመጥ ትልቅ ፍቅር ያላቸው ዘፋኞችም ዘፈኖችም ናቸው ለትዝታም የዛሬ ቀን የተባረከ ቀን ነው ያ ምን ነው አይለ የሙያ ደስ እንዴት እንደላለ ለግራልችን
سيترون تورميدا بران هيدان اونت لزچ اگر اگزابير اورد لفرد سو بيون دانياو باوي سنطرا بران هيدان كزماچ گار گامبيلا يت نو ايتانگ نو تسوت والله ونيا كزماچو گارا سار بيت يالسرا نو اونت نو ينيا اونت نو بدنقوان نبر ياوم اباب يتترمامس بزاق ازاي سنهيل يعني كله نقر ساكريفايس عرقان لاغراتشن سنهلونة تنونا اجيك بطا منا بكفوك انو يتباب ساون ماستاوس ولتاتشنن واغاوان واغاتشون يتوبتا فزبوغن واغاتشون واغاتشون فزبو يتوبيا زبراسو فكرو ما يفكر واغا بمنم ايتمنا بترارا كاليشانم كمنم بلاي كنونا يفكر نونو اي انت اندزا وينم انينم ኦሞ ሚያስከረን ስከዛሬ አንድ ኤነርጂና እንዱሉ ለናምርም ጥሩ ሆነንም ጤና ሆነን ለምንኖረው ያ የህዝብ ፍቅር መለገስ እንደ ቀላል የሚታይ አይደለም በምን ተመልሰዋል ያን በጣም በጣም ያ ኤነርጂ ነው አንድ ቀን ምን ብለኛል መሰለህ ከሆነ አይ ምን አልክ መሰለህ ኦመን ስንዘፈን አልክ በጣም ነው ሁሉ ጊዜ ምሳሌ ነው መሰጠ ዝም ብለሽ በዘፈን ብቁም ብትቆሚና ብትተያይ ከሰው ጋር አልክ دو بلاش لتوركي تشيالش هالك مكنياتو يعني انرجي الناس مسطعشو الناس سيمالسو سنو ورا ورنو قومو مسفن منشلو بلاد انك ألا لا لا لم يايه هزم فكرنا ايموشن وهو يبات عمجيك باتا باونت السونو قولو بلاد ياو يهماماتشن قزي اونتنا وي باتا يموتاتشن قزي بقوادنو تشاتشن نايتانو انديتن دميهون سنناو من يكفلو عال ونسنا تلك نو ولتاون اغزابير ولتاش علبوي لكدش علوت من لا لا يا زفن كوكو نغير يلو بطاف كونو تامر زفيانچن اني بس انا باكني انچ بس حال مش زفن كونا نو ايانت كوليو نو ما ندانو لا استاوسو بس ما يونت بزو كهنت تشلوت على لمسله راس تدرس على راس زفنن صفه زفنه اندغنا يستيج ابييرنسز بقاتس ستيج لايسا ما نيا امرال اندانت لذي ستتقبت طلعون موياون دميا كبرو متايو انت اباتن وي مي نفس اباتن وي ببيت مقدس است فيلم متادرغو متاسايو الاكشن طلعون مدرك لا سيوطا اندلبسو نو وسطو اندغبا نو انا ነፍሱን ይማረው እግዚአብሔር በቀኝ ያስቀምጠው ወነት ሀገሬን ብሏል አልቀሷል ጧል እኛን ቀርጧል መክሯል ነው አይ አሁን አንተ ከሰራቸው ኮንሰርቶች ወይም ደግሞ ከሄድከባቸው ሀገሮች አዎ የትኛው ነው ትዝታ አይጣለበ በህይወት የትኛው ሀገር ወይም ምን አይነት ገጠመኝ አለ ብዙ ነው የሚኖርህ ግን ማትረሳው ነገር የለም ደስላ በተለይ አሁን ሀገሬን አረሳምን ከየትኛው ፍቅር ዘፈን ጋራ ታወዳድሩዋል ወገኔን አረሳምን እናቴን አባቴን ወንድሜን እህቴን ያገሬን አረሳም ብዬ ስለዘፈንኩ ሀገሬን አረሳም መድረክ ላይ ወጥቼ የዘፈንኩበትን ዘመን ሁሉ እግዚአብሔር ሆይ እዛ ላይ ባበቃ ሁሉ ደስ ይለኝ ነበር ግን በኋላ ላይ ናሜን መጣው አረ እንዴት ተደርጎ ገና ታለ በቃኝ ምን ነው ነገር የለም ኖ ኖ ኖ እነ በላይ መጣው እነ ደሃናት መጣው በእውነት ለደሃም ይዘፈናል ወይ ብሎ የጠየቀኝ ጋዜጣ ነው ትክክል ነው ኮነት ነው ለደሃም ይዘፈናል ደፋኝ እኮ እንዶ ታለንት ፕላስ ኖሌጅ መሆኑ ምናቀው ቢማር ማለት ነው ትልቅ ቦታ የምትደርሱ ልጆች ናችሁ እኮ ለከ ነው ለደሃ ለሀብታም ብቻ መዘፍኑ የጥጋብ ቀን ብቻ መዘፍኑ ይመስለ ነበር ለካ ደሃንም ታስታውሳላችሁ እውነት ነው ደግ ዘፈን ነው በጣም ደሃ አይተ ለዚህ ለምን አልገጥም ብለ የቆዘምክባት ጊዜ ራሱ በእግዚአብሔር የተሰጠች ነው የሚመስለው ብለው ሰዎች አንቺ ስለያንዳንዱ ዘፈን ሰዎች እሱ ነበር መጠየቅ እንደው እንዴት ነው አሁን ስትጽፍ ግጥሞችህን ዜማ ስታወጣላቸውና ግጥሞችን ስትገጥም ነው አይ ውስጥ በምን አይነት ፍቅር ተሞልተ ነው የምትገጥመው ያንን ድርሰት እንዲለማውጣት መቼም አንድ ትልቅ ኃይል ከውስጥ ማመንጨት አለበትና ምን እየተሰማ ነው
ለፍቅር ስዘፍን ፍቅር ሲይዝ በዛን ዘመን ነው በፍቅር ጊዜ ነው ምታይቂኝ እኮ የመላእክት ጥያቄ ነው ከየት አመጣው ብትይኝ እኔ እግዚአብሔር የሰጠኝ ነገር ነው ግን ፊልስ አደር ፊሊንግ እንዴት ነው ነው ላይክ ሃው ሀገርን ሀገርን ስታስቢ አሁን አንድ ነው ደማችን ቢለያይም ቋንቋችን በኢትዮጵያዊነታችን የሚለውን ድርሰት የኢትዮጵያ ሕዝብ ቁጭ ብሎ ይሄ ለምን ተዘፈነ ነው አይ ለምን ዘፈነው ይሄ በየትኛው ዘመን ይጠቅመናል ዛሬ ላለንበት ብዙ ጥያቄዎች መልስ ይሆናሉ ብሎ ተመራምሮ ራሱ እኮ ዘፈኖቹን እኮ ለውድድር ሁሉ ቢያቀርብ ትልልቅ ናቸው እነሱ በእውነት ነው የምልሽ ስለዚህ ሀገሬን አረሳም ስልና አሁን አሁን ደግሞ አሜን ብዬ ስዘፍን ህዝቡ የሚሰጠኝ በእጅግ በጣም በየክለቡ መጥቶ ለታዘበ ሰው ላይዲ የኔ ዘፈንክላት እሱን አይደል? አዎ ለልጆቼና ላይዳ ስጦታ ብዬ ነው የዘፈንኩት። ለምን የምታከብሪውን ነገር ዜማ አድርገሽ ብታወጪው ለሌላውም ትምህርት ይሆናል። እኔ ዘፈን ሲዘፈን በጣም ዜማው ይሁን ጥሩ ነው፣ በጥሩ ነገር ሲታጀብ ጥሩ ነው። ግጥም ላይ ግን እጅግ ደብል ቲንከር መሆን ያስፈልጋል። ግጥም ዘመን ተሻጋሪ ነው። ግጥም አስተማሪ ነው። ትክክል ነው። ግጥም የብስለት ምልክት ነው። እኔ ባልማርም ከዚህ በላይ ትምህርት አለና አንዴ አዎ ትምህርት ማለት ሁሉም ትምህርት አላቸው። ሲወዱሽ አታውቂም እንዴ? በራሱ ያስተምራል እኮ መማጸኔ የሆነው እያኮራሽ አይ ወላ ወለም ስሜቴ አንቺን ሳይላይ ወለም በጣም ገዳምን አሁን ስጽፈው በጣም ገዳም በምን ገዳም እንዲ ገዳም ማለት እንደ በእውነት ባህታውያን እኮ በዓለም ፍቅር ባያዙ በእግዚአብሔር ፍቅር የሚገቡበት የሚመርጡት ቦታ እኮ ፍቅር እዛም አለ። እኔም ለትዳሬና ፍሬ ለሰጠችኝ ጓደኛዬ የፍቅር ገዳም ውስጥ ነው ያለሁት ለማለት የተጻፈ እንጂ ሃይማኖታችንን እያካይነካል ሰዎች እንደው እንዳይሳሳቱ አንዳንድ ጥሩ የመገለጽከላቸው ትክክል ነው። አዎ ገዳም የፍቅር ገዳም እነ ማዕበል ነው ፍቅሩ ራስ ኧረ ስንቱን ገልጽ ማዕበል ለምን እንዲህ ብላል እኮ ሆይ ሆይ የቱ ተወደ ይሄ የፍቅር አገላለጼ ነው። እሸት በላሁን ስጽፍ ውበትን ነው ያየሁበት። ሁሉም ውበት አላቸው። ውበትን ነው ሾላና እንኮይኑ አይን የመቻለፈው ከደጇ ላይ ከረምኩ ስበት ሳወረ ውበትን ነው ያየሁበት። ማዕበልን በፍቅር ሞገድ ነው የፍቅርን ኃያልነት ነው የገለጽኩበት። ማዕበል ደግሞ ነው መብረቅን በናፍቆት ነው ከአድማስ ማዶ ካለችበት ከጉምጥራ ስር ለስር ተወርዋሪ ተወንጫፊ ወራጅ ደራሽ ከልብ ስር ጋመና ሰንጣቂ አስደንጋጭ ነው ቁጣ ፍቅሯ ጉም መሽጎ ከች ስል ሲመጣ ከሩቅ ተወርውሮ ድንገት ሲተናነቅ የነጎድጓድ ምስል ናፍቆትሽ ነው መብረቅ ይላል። የወዳጅሽን በትዝታ ስታስቢ አድማስ ጠጋግር ጋር ነው የምደርሽ። ከአድማስ ጋር የተገናኘ ደግሞ ዳመና ነው። በዛ ትዝታ ውስጥ ሰምጠሽ ቁጭ ብለሽ ብቅ የሚል ነገር ብልጭ የሚል ነገር ደግሞ እና መብረቅ ነው የመብረቅ እይታ እና ከአድማስ ጋር ከጉም ጥላ ስር ለስር ይለው ይገልጸዋል እና እግዚአብሔርን አሁንም ደግሞ እንትንም ዘፍናል አመሰግነዋል ያንን እሳ ስጋ ብልቶች አድርገህ የዘፈንከው ደግሞ በጣም ነው ደስ የሚለኝ። የበረሃ አውሎ ነፋስ ደግሞ እሱም ናፍቆት ነው። በበረሃ አውሎ ነፋስ በተለይ በጣም ደስ ይላል። እኔ ውስጤ ደሜ ውስጥ እንደው ወታደርነት ነው ያለው። እንደው ዘፋኝ ሰው ሲለኝ ቁመናም የወታደር እኮ ነው። መጀመሪያም የተቀጠርኩት ቀይ ሽብር ሲያስጨንቀን ዘለን ኤርፎርሱ ፈተናው ከበድ ቢለኝም አየር ወለድ ነው የገባው እንዳልሽው፣ ያ በቁመት ነው የምንመረጠው። እና ቆየት ብላችሁ ይህም ፕሮግራም ለከፈታችሁ፣ ይህ ፕሮግራም በአባይ ቲቪ ቻናል ላይ ብቻ ሳይሆን በኩኩ ዩቲዩብ ቻናልም ላይ ያገኙታል። በረሃ የነበረ ማን ነው ሲባል ሁልጊዜ ወታደር ነው ለሀገሩ። በረሃ ውስጥ አሸዋ ጭሮ ውሃ እየጠጣ በእውነት ነው የምልሽ፣ እኔ
እያንዳንዱን የጦር ሜዳ ለሀገሬ ክብር ስል መቼም የመንግስቱ ዘመን ሪዮት ለሀገር በሚባለው ነገር ውስጥ ግን አንድ ነበር እና በረሃ ሄጄ አይቻለሁ እና በበረሃ አውሎ ንፋስ በፈጣኑ በአየር ሞገድ ገናቡ የመስቀል ሳይከረጅ አሁን ያንን ግጥማን ተወደዋለች አስቴር አወቀ ተወደዋለች እግዚአብሔር ያክብራ ዘፈኖችን በደምብ ትሰማለች ማለት ነው እውነቱን ነው ከማጀት አምባሽ ሞያምባ ልብ ያለው ደፍሮ ከገባ ፍሪዳ ሰንጋው ተጥሎ እንዲያው ሲያስጎመጅ ተንጋለው ታናሽ ታላቅ ሸጋ ነው ለቁርጥ ይመቻል ጮማ ነው ፍሬም ባሻኛ ባዋዜ አቤት ሲጣፍጥ ያነዜ ክትፎ ቀጥሬው ሲመደብ እንዲያው ጣድ አድርጎ ለብለብ ከራብ ሆዴ ሲልገርበብ ለብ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 ለ
ባህሌን የተበቀ أفكوتن. كم هو سالون نجار ألودم كوكوي. ما برك على زفانيا؟ يلم. يلم. ده كنا. ده على زفانيا ليني رهابلو يزفن يلم. ما قبلي على يلم. دولتنا ملش. كلنا. كلهم ساتجو. ليتن دي. سو أديس نجار دي سما. أم تاجل نبر. سو يالو كسو زي ما نقول. علوس من دال كتلو. رأسو كم كسو قارن دي مساسلونا. ህዝብን ዲያሰለቸው አልፈልግም ፈጠራ ላይ አዲስ ነገር መፈጠራ አለ አዲስ ነገር መምጣት እና አሜን አንተ አልፎም ተርፎ እኮ አሁን ብዙ ልጆች አሁን ያንተን ዘፈን እየዘፈኑ እኮ ብዙ ሰዎች ብዙ ዘፋኞች አዲሱ ትውልድ ውስጥ ሁሉ ያሉ ልጆች ባንተ ዘፈን ዘፍነው እንጀራ ያገኛሉ እነት ነው እነት ይሄ እኮ ደግሞ ትልቅ ስጦታ ነው አሁን ቅድም የስጦታ አይነት ለአፍቃሪህና ላድማጭህም ብቻ አይደለም እኮ ለጥበብ ሰዎችም ጭምር ይሄንን እድል ከፍታል እና የራሳቸውን እስኪያገኙና እስከሚያወጡ ድረስ ባንተ ዘፈን ብዙ በጣም በጣም የኖሩ ዘፋኞች አሉ which is good ጥሩ ነው ተመስገን ነው ህይወት አንተን ምን አስተምራለች በኖርክበት ዘመን እሺ ደጋሚው እንደው ምን አስተምራናለች ብቲ ነበር የሚቀለው ምን አስተምራናለች እኔም በጠይቀኝ ነገርአለው ብዙ እኮ ነው እኔ ትምርት ቤት ትምርት ቤት ናት ህይወት ትምርት ቤት ናት ዓለም እድሜ መስተዋት ሆኖ የማያሳየኝ ለልኩት ለዚህ ነው ትምርት ህይወት ትምርት ቤት ነው እኮ እድሜ ትምርት ቤት ነው እኛ بمن دينه بعد مئة سنة زمن يادر رجناه النجار بأوقات وين بدغري وين بتمرت درجة زمن هاي تود درجة باللكا زاريت لهون من دينه ما أرغو بتعمي غير مشاركونا يتباب سو أجرات شنوست سمات عملة كم هذا بسميت نعم بسميت عنشي تلك بيتسب سونش داري كجرماينة تاتشو منستروش مكاكل ندباتشن هيدن ركتان من قبابت بيتي ترفن يانشي قبينو دا جاز ماتشن ناس تاوس على لمن دا جاز ماتشن يدرق من قسم قوان يمياي بات عين يتلي ينبا يمي مزن بات عن يتباب سوچن يودو نبا يسبسبو نبا ندس ماتشو سبسبو ميابلو أبات نبرو من قولوش نو زفن يزفنش تزتابلش وده موزيك عالمي متاشو من نقر قولوش عدل شم كاززو سميت يوزو وزو سميتو يكزاب هيرنو ليلاو نقر شمتو بنو قطو دمو بلم دبترت متاقنيو نقر نونا سميتاتشين አስገድዶን የመጣንበት ሙያ ስለሆነ በትክክል ደግሞ የጥበብ ሰው ማለት
ከእግዚአብሔር የተቀባ ህዝብን ሀገርን እንዲያገለግል አውድ አመቱን ሀዘኑን ወይም እግዚአብሔርን የማመስገን ስርዓትን እንዲቀድስበት ከእግዚአብሔር የተሰጠው ሙያ ነው በእውነት እኔ በኔ ፍልስፍና የኛ ሙያ የሚያጸድቅ ሙያ ይመስለኛል ሰዎችን ማዝናናት ሰዎችን ከክፉ ነገር መመለስ ሰዎችን በአመት በዓል ቀን በሐዘን በደስታቸው በክርስትና ቀን ቆሞ መስፈን ያጸድቃል እንጂ በእውነት ክብር ያለው ነገር ይመስለኛል እኔ ሃይማኖት ውቀት የለኝም ሃይማኖት ውስጥ በጣም ልገባ አልፈልግም ግን ሙያችን ዋጋው በእግዚአብሔር ቢዳኝ ነው የሚሻለው ብያስባለሁ ሰው ከመዳንተ ነው ማስቡ እና በእውነት ፍቅር ነው ህይወት ውጣ ወረድም ቢኖረው የሁላችንም ኮንደሌ ሌላ ሰው ደግሞ እኮ ምንም የሚነካን አይመስለውም በነገራችን ላይ ዘፈኑን በቀላሉ የሚሰራና ሁልጊዜ ዘፋኝ በጨዋታ ብቻ የሚኖር ነው የሚመስለው ብዙ ሰው እና ሁሉ ብዙ ድካም እንዳለብን ኢሞሽናል ሰዎች መሆናችንን እምናለቅስም እምንስቅም ሰዎች መሆናችንን ደግሞ ሰው አያውቅም ይሄን ደግሞ መረሳት የለበትም የጥበብ ባለቤት ጥበብን ለህዝብ መጀመሪያ በገለጽኩበት አይነት ህዝብን እጅ ነስቶ በየትኛው በቤተ መቅደሱ መድረክ ላይ ቆሞ ሌሊቱን በሙሉ ዘምሮ ያሬድ የቅዱስ ያሬድን ክብር ያስተጋባ ሰው እውነት እንዴት አንድ ተወካይ እንኳን እንደ ፓርላማ ውስጥ የለውም እንዴት ጥረታ የሚባል ነገር እንደው ደመጨረሻ ላይ ምን ይሆናሉ እነዚህ ሰው እኛ ሲያገለግሉ ኖሩ ከህዝቡ መካከል የበቀሉ መሪዎች እንኳን በእውነት ግምት ለምን አይሰጡንም ብዬ ቁጭ ብዬ አስባለሁ ያገኘነውን አጠራቅመን ከምንበላ ወይም ሰው በፍቅር ስሜት ነድሎ መድረክ ላይ ወጥቶ የሚሸልመንን አጠራቅመን የምንኖር ሰዎች መሆናችን እንኳን እኔ ቁጭ ብሎ የሚያስብ መንግስት ይስጠን ለምን ከኛ የኛን ዘፈን እየሰሙ ከኛ ከህዝብ መካከል ይወጡ ሲሆኑ መጀመሪያ ለመርሳት ያለባቸው የጥበብን ሚና ነው የጥበበኛን ሰው ዋጋ ነው ክብር ነው ለምን ሌላው በዲግሪው ተለክቶ ደሞዝ ተሰፈረለት የኛን ማን ይለካው እግዚአብሔር ይሰጠልን እና አንድ አዋቂ እንደው በእውነት ስርዓት ተይዞ ፓርላማ ውስጥ እንኳን ለጥበብ የሚወከል ጠንካራ ከኛ ማዕከል ቁጭ ቢል ሐሳብ ቢሰጥ አዋቂ የለንም ማለት አይደለም ስለዚህ ብዙዎቹ አመለጡ ጓደኞቻችን ወሰጂ እዮብ እኔ ሲሞት ያለቀስኩት ልክ ሰው ነኝ ማለት ማዲንጎ ቤቴ አምሽቶ እናቴ አርፋ ነበር ራት አብልቶኝ በእውነት ልጅን አምጣው ብሎ ስሞኖ የተለየኝ ነው ምልሽ አንድ ቀን 24 ሰዓት በኋላ የማዲንጎ ሞት ስሰማ አስተነግጣል እና ታምራ ደስታ ወጣ ብለው ነው የቀረው ምን ልጆቻቸው እንዴት ይሆኑ ቤተሰቦቻቸው እንዴት ይሆኑ ተብሎ የማይታሰብበት አገር ቢኖር እኔ የኛን አገር ነው ያየሁት በእውነት ነው እና ህይወት ምን አስተምርሃለች ስትይ ጥንካሬ ከሁሉ በላይ ማን ነው እግዚአብሔር ነው የተቀባንበት ሙያ ነው ደሞዝም ባይሰጠን ህዝቡ ጥረታም ባይኖረን የክብራችንን ልክም እንደው በእውነት በፍቅር ተርጉሞ ይሰጠናል ሰው ከዚህ በላይ የለም አዎ በጣም ከባድ ፍቅር ፍቅሩ ይበልጣል ብለን ፍቅር በልተን ራታችን ፍቅር የህዝቡ ፍቅር እርሳችን ፍቅር ስለዚህ በፍቅር ስለምንኖር እግዚአብሔር የተመሰገነ ይሁን በዚህ ይኮራለሁ እና ህይወቱ ትምህርት ሰጥቶናል ለዚህ ትውልድስ ምን ታስተላልፍላችኋለህ ለዚህ ጀነሬሽን አንተ ካየኸው ደግሞ ይሄ ቢሆን ጥሩ ነው ብለህ የምትመክረው ነገር አለ ለዚህ ዘመን ልጆች በጣም ደስ ስለሚሉ እንደ ተጠያቂ አንተን የምትወዳ የዛሬው እንግዳ አድርገህ ስላቀረብሽኝ እንትኑን ሁሉ መድረኩን እንዴ ለመሰለ ደስ ብሎኛል ራሴ ልክ ነው ያዘው እንጂ እኮ አንቺ የምትናገሪው ነገርም መልስ ነው እኮ ጥያቄው ራሱ በራሱ መልስ ነው አሁን ለአዲሱ ትውልድ ምን ታስተምራለህ ምን ትመክራለህ ነው የምትይ አዎ ማለት ምን ለውን ቢቀበሉ ባይቀበሉ ማለት አለብን እሺ ሀገራቸውን
ايه هاجر تموت وبتها عندم يزر نجر ساينور يكلم نجر ساينور عند لا هنا وسويت ايه النجر اسكبروا تال بدماتشو هيوت كفلو سلازي بما جم مريد رجام بلاتشو هاجر ينوراتشو هاجراتشون يودر يعني هاجر موددن نو ادرام بلاتشو يبيت سب بحال ያለፈው ባል ምን አይነት ልቅ እንደሆነ ከናት ካባቶቻችን አንድ መጥፎ ነገር አልወሰን በእውነት ራሳችን ከቤት ወጥተን ካልባለግ ምን ካላል በስተቀር ከናቶቻችንና ካባቶቻችን የናት ያባት ክብር በእውነት ከእግዚአብሔር በታች ሁልጊዜ የተከበረ ነውና ሀገር ሰጥተውናል ቆመን የምንዘፍንባትን ምድር ሰጥተውናል በእውነት ነው ምን حكا أجر بلا من منكر إلا ما أجرات شون ديو دنو ليلو أمنات هاتشو لايس أنون ديو دنو أمنات أتعام تلقنا قلنو أمنات ليلو إكزابير نيالي عزة بمن يدانيا فردبيتي يهدا أي هونم يان دان دوا سكن دي متدانيا بكزابير بأمنتنو إكزابير ستاساوشي تلو بلاش كركوس منفس متقلي بتوناتي تلبش علش روحرو توني علش دق توني علش كفون نقر تجمروس كتيرس يطلش تيج علش ناك دوسو منفس كل كزي بوسش منقس علبت ليلة وركوسو منفس هاي الكامة تاقن لتنتاكينو على زول كزي كدوسو منفس ماس بلت علبش يا لسكن اكزابيرن يا رسان دون كل كزي اكزابير استاسبي ترون اقر علش سلازي ወጣቶች ልጆች ታዳጊዎች ልጆች እምነታቸው ላይ በጣም ጠንካራ እንዲሆኑ ያስፈልጋል የሁሉም ሃይማኖት ለእግዚአብሔር ክብር እስከሆነ ድረስ መከበር አለበት እምነታቸውን ሲያከብሩ ደስ ይላል ሀገር መውደድ እምነትን ማጥበቅ ባላደራ መሆን ለዚች ሀገር እኔ ይሄንን ነው የምመክረው ከዛ በኋላ ዘፈኑም ይመጣል ስፖርቱም ይመጣል ሩጫውም አይቀርም ስዕል ሁሉም طباب يالو بسلام مدر لاينو حجر سينورش نو مجمره لذي ايتيوبيان اغزابير يبار لايتيوبيا كبرست وطاتو تشوچوچ ايندن نو مناكر هي بتام تلك مكر نو استلالف كونو اي اوناتم نو لمن كنيا بزو ميماروتم نغير ينورال انيام دمو كنسو مننمار اونات نو بزي تولد اهون راسو بارت وسط مننايو نغير منال لاني متايين اهون درو يدرو لجوچ ቢወዱንም አሁን አብረን ፎቶግራፍ እንነሳው ይፈረምልን ምናምን ያ ያ የሚያፈር ትውልድ ነበር ግን ፍቅሩ እንዳለ ይሄ ደግሞ ትንሽ ዘና ብለው ደግሞ እንነሳ ፒክቸር እንነሳ ፈርሙልን ምን ምን መባሉ ይሄን ወዳለሁ ሌላ ደግሞ ዘመኑ ያመጣው ደስ የማይለኝ መመሰለ ለኔ መቼም ጊዜ ገና ነኝ ለዚህ ይሄ መጣው ከፊት ለፊት በካሜራን ይብሎ የሚቆሙት በስልክ የሚቀዱ ለምን እኛ የለመድነው በፊት አይ ኮንታክት አይንህን እያየ ተገተያየ ሲዘፈን መደማመጡ ያው አንዱ በት ነበረው ድሮ ደስ የሚለው እሱ ትንሽ ለኔ ገና አልለመድኩትም ግን ያው ዘመኑ ስለሆነ ግድ እንግዲህ አብሮ መሄድ ይኖርብናል እንጂ ከዘመን ጋር አብሮ ለመሄድ ነው እንጂ እሱ ቅር ይላል ያ የድሮ በጣም ነው የሚያምረው ደስ ይላል አንዱ እኮ ፍቅራቸውን መግለጫ ነገር መሰለኝ እኮ አንደኛ እንደ ፍሩት በተሰው አይበሉሽ እንደንጀራ ቆርሰው አይቀምሱሽ እሱ ይሆናል በቪዲዮ ምስልሽን ወስደው ደግሞ ደጋግሞ ማየትና የኔ ብለው ፋይላቸውስ ማስቀመጥ ነው እሱ ነው ከነሳለ ፎቶ ይወስዳሉ አዎ አላ ቦርሳቸው ሲያስቀምጣሉ ቤታቸው ይሰክሩ ይችላሉ ትክክል ዛሬ ደግሞ ያለው ነገር ቅድም ያልሽው ነው ዘመን ያመጣውን ነገር በግድ ዘመን ጋር አብሮ መሄድ ግዴታ ነው ልክ ነው እነት ነው ኩኩይ አንዋይዬ እንዴት ምን ምትጠገብ አይደለህም በእውነቱ ብዙ ብዙ ገና ቢወራ ያልቀም እኮ ምን የሚያልቅ ነገር እኮ የለውምና አው እስቲ ሌላ ምን ቀር የቱን ተናገረ ነው ጀርሳለ እስቲ አንድ ዘፈን ለምን ማዘፍንልኝ እስቲ ዘፈንልኝ ባክን ነው ለምን አሁን ለምን ከነ ለምን ነው ከልቤ የማይሆነው ሲንስፈን ነዋየ ነዋየ አሄ ፕሌጀምሪዋ
ከኗይ ደበበ ጋራ ቆይታችን አላለቀም። በቀጣዩ ሳምንት ደግሞ ሀገራችን ሙዚቃ ላይ